લઈ ગયું ને? તું સાબુ લઈ ગયું તો કે નકરીયા እኔ ግን ልዩ አይደለሁም ብዬ አስባለሁ። ከሁሉም ሰው እኩል የምፈልገው ማድረግ እችላለሁ። ቤቢ ይባላል። ከክፍል ጓደኛዬ ነው። ልዩ እንዳለው ከሚያግኝ ሰዎች አንዱ እሱ ነው። አንቺም እኮ እንደኛ ነሽ። የፈለክሽው ማድረግ ትችያለሽ። ልዩ አይደለሽ። እኔም ልዩ እንዳልሆንኩ ነበር ማስበው። ግን ይሄን ነው ሰብሰቦች እኔ ልዩ እንደሆንኩ አድርገውኛል። እውነት ነው። ለካ ልዩ ነኝ።